ጤና ይስጥልን ተስፋዬ ነኝ ከዘቱትራል አካዳሚ የአፋን ኦሮሞን በአማርኛ እየተማርን ያለነው ትምህርት ነው። በዛሬው ቪዲዮ ባለፈው ያየነውን ስለ ሰዓት አጠያይቅና የጊዜ አቆጣጠር የጀመርነውን ቪዲዮ እንቀጥላለን። ዛሬ የተቀሩትን ቪዲዮዎች ለመጨረስ እንሞክራለን። በዚህ ቪዲዮ ሲሪስ ውስጥ እየተማርን ያለነው በአፋን ኦሮሞ እንዴት መነጋገር እንደምንችል እንዴት ጥያቄዎችን መጠየቅ እንደምንችል እንዴት መግባባት እንደምንችል አጫጭር የሆኑ ግልጽና በቀላሉ ምንንማራቸው ልናስታውሳቸው የምንችላቸውን ቃላት በመጠቀም የተለያዩ ጥያቄዎችን የምንጠይቅና ከሰዎች ጋር የምንግባባባቸውን ቋንቋ እያየን ያለንበት ነው። ይህ የቋንቋው አጻጻፍና አነጋገር ውጪ ማለት ነው። በዛ ኤሪያ ላይ እንዴት እንደምጻፍና እንዴት እንደምንነበብ ሌላ ቪዲዮ አለ። ያን ቪዲዮ ማየት ትችላላችሁ። ይሄኛው ግን በአፋን ኦሮሞ ኮሙኒኬት ማድረግ በአፋን ኦሮሞ መግባባት የሚያስችሉትን አረፍተ ነገሮችን የምናይበት ነው የሚሆነው። ከነጋግረቡ ዛሬ የተቀረውን የሰዓት እና የጊዜ አቆጣጠር አካባቢ ላይ የምንፈልጋቸውን ጊዜ ቃላት አጠያየቅ እናያለን። በባለፈው ቪዲዮ ሰዓት እንዴት እንደምንጠይቅ እና እንዴት እንደምንመልስ አይተናል። ዛሬ የተቀረውን አብረን እናያለን። ዛሬ የምናየው የሳምንታትን በሳምንት ውስጥ ያሉ ቀናትን ስሞች ናቸው። ሰኞ እንደምታዩት ውጣታ ይባላል። ውጣታ። ማክሰኞ ክብጠታ። ሮብ ሮቢ ተመሳሳይ ነው። ሐሙስ ከሚሳ። አርብ ጅማታ። ቅዳሜ ሰንበታ። እሁድ ድልበታ። እነዚህ ሰባቱ ናቸው። እነዚህ የተለያዩ ቦታ ላይ የተለያዩ ስም ሊኖራቸው ይችላሉ። ግን ይሄ ናሽናሊ አዶፕት የተደረገ የቀናት አቆጣጠር ነው። በእኔ አካባቢ ለምሳሌ ሰኞ ደፍኖ ይባላል። ማክሰኞ በሎ ይባላል። የተለየ ነው ከዚህ ጋር ካየነው። ድልበታ ሰንበተ ጉዳይ ይባላል። እኛ ጋር ሰንበተ ጥና ሰንበተ ጉዳይ ይባላል። ቅዳሜና ይሁድ ሰንበተ ዱራም ይባላል። ቅዳሜ ሰንበተ ዱራ ማለት ቀዳማዊ ሰንበት ማለት ነው። ሰንበተ ጉዳ ማለት ትልቅ ሰንበት ማለት ነው። ግን ይሄ አዶፕትድ የተደረገው ነው ወይ ናሽናል በመላ ኦሮሚያ በትምህርት ደረጃ በኦፊስ ደረጃ የምንጠቀምበት ነው። ውጣታ ክብጠታ ሮቢ ከሚሳ ጅማታ ሰንበታ ድልበታ ይሄ ነው። ቀጥለን በአንድ ቀን ውስጥ ያሉትን ግዛት እናያለን። ንጋት በሪ ይባላል። ንጋት በሪ። ጠዋት ገነማ ይባላል። ገነም። ከሰዓት በፊት ዋሬ ዱራ ይባላል። ዋሬ ማለት እኩለ ቀን ማለት ነው። ዋሬ ዱራ ከእኩለ ቀን በፊት እንደማለት ነው። ዱራ ማለት ቅድሚያ ማለት ነው። ዋሬ ዱራ ብዙውን ጊዜ በኦሮምኛ ጽሑፍ ውስጥ WD ታያላችሁ ከሰዓት ቀጥሎ እንደ PM AM እንደምንጠቀም በእንግሊዘኛ ውስጥ እንደማለት ነው። 10 ከተጻፈ በኋላ WD ቢጻፍ ዋሬ ዱራ ማለት ነው። ወይ 10 አይደለም 4 ነው እናንተ ጋር 10ም ከተጻፈ ዋሬ ቦዳ ይጻፋል። ዋሬ ቦዳ እናያለን። ዋሬ ቦዳ ማለት ከሰዓት በኋላ ማለት ነው። ሌሊት አልካን ይባላል። አልካን። ዋሬ ቦዳ ከሰዓት በኋላ። ኩደን ዋሬ ቦዳ 10 WB ቢጻፍ ኩደን ዋሬ ቦዳ 10 ከሰዓት በኋላ እንደማለት ነው። ወይም ደግሞ ቀደም ብሎም ዋሬ ቦዳ ሰዓት ኩደን ብሎም የሚጽፉ አሉ። ኤኒዌይ እንድታውቁ ነው። ዋሬ ቦዳ ከሰዓት በኋላ። ማታ ገልገለ ይሄ ከመሸ በኋላ ማለት ነው። እኩለ ሌሊት
ዋሪ ይባላል እኩለ ሌሊት ዋሪ ሶ ዋሬ እኩለ ቀን ዋሪ እኩለ ሌሊት ወላጆች እኩለ ሌሊት ያወሩትን ልጆች እኩለ ቀን ያወራሉ ይባላል kan maatiin waarii haasa'e ijoolleen waaree himti so ልጆች ሳይቆ ነገሮችን ሊያጋለጡ ይችላሉ ነው ዋሪ ሌሊት ማለት ነው I think ይሄ ለልምምድ በቂያችሁ ነው በዚህ ቪዲዮ ውስጥ ተለማመዱ መልሳችሁ እዩ ለመያዝ ሞክሩ እነዚህ ብዙውን ጊዜ የምንጠቀምባቸው ነው ሰዓት ስንናገር በፊተኛው ቪዲዮ ስለ ሰዓት ስንናገር ሰዓት ይኩደኒ ፎለካዳ እንደዚህ ስንል ዋሬ ዱራ ዋሬ ቦደ ሰዓት ይኩደኒ ፎለካዳ ያልን መመለስ እንችላለን ማለት ነው ሶ እዚህ ጋር አበቃለሁ ጥያቄዎችን ጠይቃቸዋለሁ ኦኬ በኦሮምኛ ወይም በአማርኛ ምን ይባላል ተለያየ ጥያቄዎችን ልጠይቃችሁ ነው ኦኬ ዊጣታ ገልገለ ምን ማለት ነው በአማርኛ ዊጣታ ገልገለ ጅማታ ዋሬ ቦደ ማለት ነው ጅማታ ዋሬ ቦደ ሰንበታ ገነማ እንዴት ነው የምትጽፉት ሰንበታ ገነማ እነዚህን በአማርኛ ነው የምትጽፉልኝ ኦኬ በአማርኛ የሳባ ፊደል መጻፍ ማትችሉ ከሆነ የሚያስቸግራችሁ ከሆነ በላቲን ፊደላት ጻፉ ችግር የለውም ሰኞ ማታ በኦሮምኛ ምን ማለት ነው አርብ ከሰዓት በኋላ በኦሮምኛ እንዴት ነው የሚባለው ቅዳሜ ጠዋት በኦሮምኛ እንዴት ነው የሚባለው መልሳችሁን ጻፉልኝ ኮሜንት ላይ እኔም መልስ ሰጣችኋለሁ ጥያቄ ካላችሁም እናንተም ጥያቄ ጠይቁ እኔም የምችለውን ሁሉ አድርጋለሁ ልመልስላችሁ ማለት ነው ከዚህ ቪዲዮ እየተጠቀማችሁ እንደሆነ ተስፋ አድርጋለሁ በሚቀጥለው ቪዲዮ በሌላ ርዕስ እንገናኝ መልካም ጊዜ ሰላም ነጋን